يا إثيوبيا يا ودبت ياك أي تاريخي بتشاسه هون يا مت أنا حبت يا معلومات ناية ده النت ياك إن بوسط ويا زنا يا هاجريتون بيراوي تكمل يا مياس عدك مهون يا هواسا يونيفرستي مهران استانوكو يا أفريقيا كان جو بوليتيكانا يا إثيوبيا يا بحر بر أمارات أشلا يا تكورة يا بانال ويجيت بيونيفرستي وتكاهيدوال سلام عليكم نجا بهاوسا يونيفرستي ترانتاي صوفيا قربوت يونيفرستي مهران دغلزوت طياقيو مكنياساوي تاريخاوينا تفطروااوي جيوبوليتيكاوي مسرات ياللو نو انديوم يمطاني ابت يملماتنا يدن طياقين بوستو يازنا يا هاغريتون بهيراوي طقم يمياسادغ مونن تناغروال كترانتاي صوفا قرابيوش مكاكل بيونيفرستيو يا غوفرنانس لماطنا تمرت بيت يپوليتيكا ساينسنا يفلسفنا ممر اتو اول علي اتوبيا يبار بر طياقيل لماقرب يمياسچلوات بركاتا مكنياتوچ اندالوات تناغروال جيوبوليتيكال تفطرو تاريخاوي اونتا ايكونوميوي ارغت علماق افغوچنا يدنت گودايوچ كمكنياتوچ يتتقسالو بلوال بالعالم لاي ودب يلللو كبحر غاي ميقارب اگر يلم كايتيبيا وچ قدم تگلصلاچوال تاريخاوي اونتانا ييگبانيا طياقيا لات ايتيبيا تاريخاوي اونتا ناريتيفس علات تركتم چمبر هي حق طياقوا اون انديو راس ياسگداتال ايكونوميوي ريزن علات يبحر بر يالله اگر بتابرت منسات تنات درجت بتابرت منسات تنات مسرت 25-30% يا GDP ما تمر يشلال. سلعة زي إقليمي إدغتوا لاي تصور لامتا سلمي يشل لهين سلمي توك يبهر بره في اللاجوتا عندناو ريزن ليون يشلال. يتوبيا هي وربت ياكي تاريخه بتشاسه هون هي مت أنا حبس هي معلوماتنا هي دنت ياكين بوست ويا زنا يا غيرتون بهرايت كم يمي أصدق ما نونتنا غرو على ما كفو ما برسب ما موجت يمي أصل سنر ما زجاجت تياكيون قلتنا هزبوي مرة قبل بلال. ሌላኛው ጥናት አቅራቢና በዩኒቨርሲቲው የህግና ገቨርናንስ ኮሌጅ ምክትል ዲን ዶክተር ንጉስ በላይ የኢትዮጵያ የባህር በር ጥያቄ ታሪካዊ መሆኑን ጠቅሰው የባህር በር የሌላቸው የአፍሪካ ሀገራት በአለም ላይ ደሃ የሚባሉ ናቸው ብለዋል። ኢትዮጵያ ደግሞ ከነዚህ ሀገራት በህዝብ ብዛት ቀዳሚ ሆና የባህር በር የሌላት መሆኗ የተለየ ያደርጋታል ብለዋል። አሁን የኢትዮጵያ መንግስት የጀመረው የባህር በር ባለቤትነትና ተጠቃሚነት ጥያቄ ተገቢ ህዝባዊ መሰረት ያለውና ኢኮኖሚያዊ እድገቷን የሚያፋጥን ነው ብለዋል። የባህር በር አልባ የሆኑ ሀገራት በጎረቤታቸው ጥገኛ ናቸው። ስለዚህ ጥገኛ በመሆናቸው ምርቶቻቸው ወደ ውጭ ለማውጣትና ከውጭ ደግሞ የተለያዩ ቃዎች ለማስገባት እዚህ ጥገኛ በሆነባቸው ጎረቤት ሀገራት ብዙ መዘግየትና በነዛ ሀገራት ያለው ህግ መሰረት ብዙ እንግልት ይደርስባቸዋል። ስለዚህ የሚያመርቱት ምርት ውስን ይሆናል፣ የሚያስገቡትም ከውጭ የሚያስገቡትን እቃም በጣም ውስን ይሆናል። በዛ ልክ ብዙ መዘግየቶች ይኖራል። በዚህ መዘግየትና በሚጣልባቸው ግብር ደግሞ ዋጋቸው ከፍተኛ ይሆናል። ይሄ ደግሞ በአለም አቀፍ ገበያ ላይ የሚያመርቱት ምርት ማራኪ አይሆንም ማለት ነው። የኢትዮጵያን የባህር በር ባለቤትነትና ተጠቃሚነት የሚያረጋግጡ ዓለም አቀፍ ህጎች መኖራቸውን የጠቀሱት ደግሞ ሌላኛው ጥናት አቅራቢ በዩኒቨርሲቲው የህግ ትምህርት ቤት መምህርና ተመራማሪ አቶ በፍቃዱ ድሪባ ናቸው። የተባበሩት መንግስታት ድርጅት የባህር ህግን ጨምሮ ሀገር አቀፍ ስምምነቶች መኖራቸውን የጠቀሱት ምሁሩ ዓለም አቀፍ ህጉ የባህር በር የሌላቸው ሀገራት ካላቸው ሀገራት እንዲጠቀሙ እድል የሚፈጥር ነው ብለዋል። ሀገራቱ እንዲፈቅዱ የሚያደርግ አስገዳጅ ህግ ጭምር ያለበት በመሆኑ ይህን መሰረት በማድረግና ከሀገራት ጋር ያለንን ዲፕሎማሲ በማጠናከር ጥያቄው ተቀባይነት እንዲያገኝ በጋራ መስራት እንደሚገባ ተናግረዋል። የትኛውም ሀገር ላይ ክሌም እንድናደርግ የመውጫ በር እንዲኖረን እንድና አለማ እድል የሚሰጣው እንደምታውቁት በዚህ ኮንቬንሽን መሰረት አንድ ሀገር ከይሄ ሊክታል የሚባል ማይልስ አለ ከራሷ ከጠረፏ ከመሬት ጠረፏ እስከ 23 ኪሎ ሜትር ድረስ ያለው ብቻ የሷ ክልል የሚሆነው በአለም አቀፍ ህግ መሰረት ማለት ነው። ከዛ በኋላ ያለው የአለም አቀፍ ማህበረሰብ ንብረት። ስለዚህ ከዛ ከአለም አቀፍ ማህበረሰብ ንብረት ኢትዮጵያ እንድትጠቀም ያችኛዋል አሁን ያልኳችሁ 23 ኪሎ ሜትሩን በተመለከተ ግን እንዴት ማኔጅ ማድረግ እንዳለባት ለአንድ ለክ ለሆኑ ሀገራት የሚሰጠው መብት አለ ማለት ነው። ስለዚህ በተለይ በምዕራፍ 11 ላይ ባህር በር የሌላቸው ሀገራት ባህር በር ወይ ኮስታል ስቴት ከምንላቸው የባህር በር በተለያዩ መንገዶች እንዲጠቀሙ እድል ይሰጣል ይፈቅድላቸዋል። የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ የኢትዮጵያ የባህር በር ለማግኘት ከመያስችሉ ዘርፈ ብዙ ድሎች ተጠቃሚ እንድትሆን የምሁራን ሚና ከፍተኛ ነው ብለዋል። ዶክተር አያኖ አክለውም የኢትዮጵያ የባህር በር ማግኘት ኢኮኖሚያዊ እድገትን ለማፋጠንና ዓለም አቀፍ ተወዳዳሪነትን ለማሳደግ እንደሚረዳም ተናግረዋል። ወደብ ያለው ሀገራትና ወደብ የሌላቸው ሀገሮች ኢንቨስትመንትን ከመሳብ አካያ እኩል ሊሆን አይችልም ማለት ነው። ኢንቨስተሮች አልገቡ ማለት ደግሞ ኢንዱስትሪው አላደገም እንዲሱ አላደገ ማለት ደግሞ የስራ እድሉም ደግሞ የዛናክል ሊኖር አይችልም ማለት ነው። ስለዚህ እንዲርሱ ተስፋፋ
የስራ እድሉም የዛናክል ሊያድጋል በተለይ ብዙ ቁጥር ወጣት ስራቶች ያላት ሀገር እንደ ኢትዮጵያ ያሉትን የወደም መኖርና አለማኖር ትልቅ ተጽዕኖ እንደሚፈጥር ማት እንችላለን የኤክስፖርትና ኢምፖርት ምርታችንም በዚሁ ልክ ወደብ ቢኖርን በጣም ይቀላጠፋል አገልግሎቱም ፈጣን ይሆናል እድገታችንን በዛው ልክ ሊያፋጥን ይችላል ማለት ነው። በመድረኩ ላይ የኢትዮጵያ የባህር በር ጥያቄ ታሪካዊ ዳራ የጥያቄው ትክክለኛነት ከዓለም አቀፍ ሕግ አንጻርና የባህር በር ጥያቄውና የቀጠናው ጂኦፖለቲካዊ ፍላጎት ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ይተደርጎባቸዋል።